ሰላም ጤና ይስጥልን ዳውድ ባላለው ከኢትዮ ፕሮግራሚንግ ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን ሰብስክራይብ ላይክ ሼር ኢትዮ ፕሮግራሚንግ የሚል የፌስቡክ ፔጅ ክሬት አድርገናል ለዛ ላይ ላይክ ሼር እንድታደርጉልን በድጋሚ እንጠይቃለን ሊንኮቹን ሼር አድርጉልን በተለያዩ የሶሻል ሚዲያዎች ማለት ነው አሁን የምናየው ኢንሃንስድ ፎር ስቴትመንት ፎር ሉፕ ሆኖ ነገር ግን ኢንሃንስድ ይባላል ለምንድነው ኢንሃንስድ የተባለው ካውንተር አንጠቀምም ካውንተር ማለት ልክ i++ ለምሳሌ ከዚህ በፊት ያየናቸው ኤግዛምፕሎችን መመልከት እንችላለን እዚህ ጋር ዲስፕሌይ ለማድረግ ስንፈልግ ካውንተር ነው እየተጠቀምን ያለነው ካውንተር ስንል ኪወርድ አይደለም i ሊሆን ይችላል j ሊሆን ይችላል a ሊሆን ይችላል whatever ቫሪያብል ስለዚህ ይሄን ካውንተር አልተጠቀምንም ነው እያለን ያለው ስለዚህ ካውንተር ሳንጠቀም ነው ለዛ ነው ኢንሃንስድ የተባለው እንዴት እንጠቀማለን በጣም ሲምፕል ነው the enhanced for statement iterates through the elements of the array iterate ያደርጋል 20 ከሆነ 20ም ጋር ይሄዳል ማለት ነው እዚህ ላይ ይሄዳል ይመጣል የዚህንም ዲስፕሌይ ማድረግ ይችላል መደመር ይችላል ማባዛት ይችላል የሁሉንም ወደ ፈለገበት መሄድ ይችላል without using a counter and avoiding the possibility of stepping outside the array አይሄድም ምንም እንተን አያስፈልገውም ለምሳሌ አሁን i is less than 5 ብለን ማሰሪያ ማስቀመጥ ይኖርብናል በዛኛው በኖርማሉ ፎር ሉፕ ጊዜ ኢንሃንስድ ያለው ነው እዚህ ላይ ግን ምንም ችግር የለውም ከዚህ በላይ አትሄድ ከዚህ በላይ ሄድ ማድረግ አይቻልም ሲምፕሊ አሬውን እንሰጣለን መነሻው እንሰጣለን ከዛ በኋላ እያንዳንዱን ዲስፕሌይ ያደረገ ሁሉንም እንዲያደርግ ነው ስለዚህ ይሄ ነው ሲንታክሱ where a parameter የሚባለው has a type and an identifier ለምሳሌ int a ሊሆን ይችላል ማለት ነው ከዛ ለምሳሌ int number ይላል and array name is the array through which it iterates ለምሳሌ እስካሁን ስናይ የነበረው array የሚል አንድ array reference ነው object to a reference to an array object ነው ስለዚህ array ያለ ነበር arrayው ዋናው ይሄ ወይም ደግሞ c ያለ የነበረው c ሊሆን ይችላል ስለዚህ int a አልኩኝና c ያልኳት ሙሉን array ሁሉንም ዲስፕሌይ አድርግልኝ ዲስፕሌይ የምናደርገው በዚህኛው way ይሆናል ማለት ነው ለምሳሌ int a ካልኩኝ system .out.print ብዬ ማንን ነው ምለው n ነው ዲስፕሌይ ማድረገው n ዲስፕሌይ ሳደርግ for loop ጋር አብሮ ከሆነ ሁሉንም ዲስፕሌይ እንዲያደርግ ያስገድደዋል ማለት ነው ይሄን እናያለን the type of the parameter must be consistent with the type of the elements in the array ማለት ነው እቺኛዋ int a ስል የአሬው ታይፕ ኢንቲጀር መሆን አለበት አሬ ውስጥ ያሉት እዚህ ውስጥ ያሉት ኢንቲጀር ካልሆኑ እዚህ ጋር ፓራሜትሩን ኢንት ብል ትክክል አይሆንም ስህተት ነው የሚሆነው የሚለውን አስተላልፋለሁ ስለዚህ ቺን ኤግዛምፕል እኒ the next example illustrate identify represent successive element values ተከታታይ የሆኑ ቫልዩዎች ናቸው እነዚህ እንዴት ዲስፕሌይ እናደርጋለን ነው በማን በዚህኛው int ብዬ ነምበር አልኩኝ እዛ ምን እንደማለት መሰላችሁ ነምበር ብዬ ከማን ላይ ነው ወስደው ከዚህ ላይ ወስጄ ማኖር ማን ላይ ነምበር ላይ የመጀመሪያውን ነው ወስደው ከዚህ የመጀመሪያውን ወሰድኩኝ 87ን ወስዳለሁ ስንት 87ን ቶታል ላይ ደምራታለሁ ስለዚህ ቶታል 87 ይሆናል ማለት ነው ቲ ብንለው ይሄንን ከዛ እንደገና በድጋሚ የሁለተኛውን ወስዳለሁ ይሄ ሐሳቡ ያ ነው አይተሬት ነው የሚያደርገው አይተሬት ከዚህ ላይ ኮፒ ያደረገ ነምበር ዋል ኮፒ ያደረገ የመጀመሪያውን ኮፒ ያደርጋል ነምበር ዋል የሁለተኛውን ኮፒ ያደርጋል እዚህ ላይ ማለት የሶስተኛውን ኮፒ የአራተኛውን ኮፒ አሬ ማለት ይሄኛው ስለሆነ ማለት ነው ስለዚህ እያንዳንዱ ኮፒ ያደረገ እየደመረ መደመር ከሆነ መደመር ዲስፕሌይ ማድረግ ከሆነ ዲስፕሌይ ያደርጋል መጨረሻ ላይ አሬን ዲስፕሌይ ያደርጋል ይቅርታ ማለት ነው ዲስፕሌይ ሲያደርግ ሲምፕሊ ቶታልን ነው ዲስፕሌይ የሚያደርገው እያንዳንዱን እየደመረ ነው እነዚህን መደመር ከፈለገ የመጀመሪያውን ይደምራል 87 ተባለ ይመለሳል የሁለተኛውን ይደምራል እዚህ ላይ ይደምራል የሁለተኛውን ነምበር ላይ 87ን አኖርን ከዛ 87ን ደመርን እዚህ ላይ ከዛ እንመለሳለን እንደገና ከዚህ ላይ ነምበር ላይ እናኖራለን which is 68ን ደመርን እንደገና አሁንም እንሄዳለን 94 ይሆናል 94 እንደምራለን
ሲምፕሊ ይመላለሳል ኦሲሌት ያደርጋል እንደዛኛው ሉፕ ማለት ነው እንደ ኖርማል ሉፕ ይመላለሳል በዚህ ወይ የሁሉንም ዲስፕሌይ ያደርጋል ማለት ነው ወይም ይደምራል ወይም አክሰስ ያደርጋል የሁሉንም ስለዚህ ነምበር የሚለው እዚህ ጋር እቺኛዋን ነምበር ነው ነምበር ልክ እንደ አካፋ በሏት አካፋ ነች ፒክ ያደርጋል ከአሬ ላይ ይደምራል አሁንም ይመጣል ፒክ ያደርጋል ይደምራል ፒክ ያደርጋል ይደምራል ፒክ ያደርጋል ይደምራል እስከመቼ ድረስ እስከዚህ ድረስ ከመጨረሻው የአሬው መጨረሻ እስኪደርስ ድረስ ዲስፕሌይ ወይም ይደምራል እዚህ ላይ ከዛ የደምረውን መጨረሻ ላይ ዲስፕሌይ ያደርጋል ይህ የኢንሃንስድ ፎር ስቴትመንት ስራ ነው ማለት ነው ስለዚህ እቺን ነገር እስኪ ራን አድርገን ማየት እንችላለን በቀላሉ ስለዚህ ወደ ኮዱ ስንሄድ እዚህ ላይ I think enhanced for test ይላል እቺን ኮፒ እናርጋት እንዳለች ኮፒ አድርገን እዚህ ላይ ፔስት እንበለው ይሄንን እንቀይረው ወደ ኢኒት ስለሆነ አሬ ኔሙ ስለዚህ ይሄን ቁጥር ሲምፕሊ ይደምረዋል ነው ደምሮ መጨረሻ ላይ ዲስፕሌይ ያደርጋል ነምበር የሚለው አካፋ ነው ብያለሁ ከዚህ ላይ ቆንጣጥ ያረጋ ያነሳል ይደምራል አሁንም ይመጣና ቆንጣጥ ያረጋል ይመብራል ቆንጣጥ ያረጋል ይደምራል አካፋ ላይ አካፋ ስራ እንደምንሰራ እናቃለን ሁላችንም ስለዚህ በዛ ወይ አንደርስታንድ አድርጉት የሚለውን እንወስዳለን ራን እናድርገው ኦኬ ልበለው ስለዚህ the total array element is 8849 the sum of the array element ጠቅላላ ድምሩ ይሄን ያህል ይሆናል እያለ ነው በድጋሚ ይሄ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው ኢንሃንስድ ፎር ሉፕ ከዚህ የዘለለ አይኖርም ያው ኤክሰርሳይዝ ስታደርጉ ነው የበለጠ የምታውቁት እና ላይክ ሼር ሰብስክራይብ አድርጉ እንላለን የሁሉ ጊዜ መልእክታችን ነው ባይ ባይ